ሰላም የተወደዳችሁ ኢትዮጵያውያን ካላችሁበት የዓለም ጥጎናችሁ የሀገራችሁን ትኩስና አንገብጋቢ መረጃዎች በወቅቱ ታገኙ ዘንድ የምትቀርብላችሁ የፈታ ዴይሊ መሰናዶ ላይ ተገኝታችኋል። በቀጣይ ቆይታችን ሁለት ርዕሰ ጉዳዮችን ዘርዘር አድርገን የምንመለከት ይሆናል። ለጳጉሜ 4 የተቀጠረው የትግራይ ክልላዊ ምርጫ መቃረቡን ተከትሎ ከሰሞኑ ከወደ ሰሜን በርከት ያሉ ያልተጠበቁ መረጃዎች እየወጡ ይገኛሉ። በመጀመሪያው ርዕሳችንም ህወሓት ወጣቶችንና ታዳጊዎችን በማታለል ለጦርነት እየመለመለ ስለመሆኑ የተገኘ አዲስ መረጃ የምናካፍላችሁ ሲሆን፣ በሁለተኛው ርዕሳችን ደግሞ ኮሮና ማረሚያ ስለመግባቱና የከፋው እንዳይደርስ ከፍተኛ ስጋት ስለመፈጠሩ የደረሰንን መረጃ የምናቀብላችሁ ይሆናል። የትኛው ማረሚያ ይሆን በርካታ የኮሮና ተጠቂዎች በአንድ ጊዜ የተገኙበት? ምን ያህል ታራሚዎች ላይ ቫይረሱ ተገኘ? መሰናዷችን ምላሽ ይኖረዋል። አብራችሁን ቆዩ። ተከታትላችሁን ስታበቁ የእናንተን ሐሳብና ስሜትም ላይክ በማድረግ አሊያም አስተያየታችሁን በማስፈር እንደምታደርሱን እንጠብቃለን እያልን በቀጥታ ወደ መጀመሪያው ርዕስ ተሻገርን። ህወሓት እድሜያቸው ያልደረሱ ታዳጊዎችን እያታለለ ለጦርነት እየመለመለ ስለመሆኑ አዲስ መረጃ ይፋ ወጥቷል። የትግራይ ክልልን በመምራት ላይ የሚገኘው ህወሓት በአመራሮቹ ደረጃ በግላጭ የመሬት ወረራ እየፈጸመ ስለመሆኑ እንዲሁም ስራ አጦችን የስራ ባለቤት በማድረግ ስም እያስገደደ ወደ ውትድርና ስለመመልመሉና በዚህም ምልመላ አፍላ ታዳጊዎችም ጭምር ሰለባ ስለመሆናቸው እንዲሁም ህዝቡ ልዩ ኃይሎችና ሚሊሻዎች እህል አዋጣ በሚል ጫና እየደረሰበት እንደሆነ ራዴፓ በሚል ምህጻር የሚጠራው የራያ ራዩማ ዴሞክራሲያዊ ፓርቲ ያወጣውን መግለጫ ጠቅሶ የኢትዮጵያ ፕሬስ ድርጅት አስነብቧል። ቀጥለን ይህንኑ ዘገባ እናጋራቸዋለን። የህወሓት ወይም ትህነግ አመራሮችና ጥቅመኞቻቸው በትግራይ ክልል በተካለሉት የራያ ወረዳዎች ላይ ስልታዊና አይን ያወጣ የመሬት ወረራ እያካሄዱ ነው ሲል የራያ ራዩማ ዴሞክራሲያዊ ፓርቲ ራዴፓ አስታውቋል። መሬታችን ያለ ህጋዊ መንገድ አንሰጥም ያሉ ገበሬዎች እየታሰሩ ነው ያለው ፓርቲው፣ በዚህ ምክንያትም በወፍላ ወረዳ 50 በራያ አዘቦ ወረዳ በወራባይ ቀበሌ 13 ገበሬዎች መታሰራቸውን፣ በራያ አላማጣ ወረዳም 110 ገበሬዎችን ያለ ካሳ ክፍያ መፈናቀላቸውን የፓርቲው መግለጫ አስታውቋል። ይህን ህገወጥ የመሬት ወረራና የህዝባችን እስርና እንግልት አጥብቆ ያወግዛል ያለው ፓርቲው የፌዴራል መንግስትና የሚመለከታቸው የሰብአዊ መብት ተሟጋች ድርጅቶችም መፍትሄ እንዲሰጡ፣ የሚዲያ ተቋማትም ተግባሩን እንዲያወግዙ ጥሪ አቅርቧል። በሀገራችን የሰሜን ምስራቁ ክፍል በተደጋጋሚ የአንበጣ መንጋ መከሰት በራያ አካባቢዎች በሰብልና በአዝርት ላይ ከፍተኛ ጉዳት እያደረሰ ይገኛል ያለው ፓርቲው የክልሉ መንግስት ወይም ትህነግ እንደ ኮሮና ሁሉ ይህን የተፈጥሮ አደጋ ከመከላከል ይልቅ በዝምታ እየተመለከተ ይገኛል፣ ይባስ ብሎም ገበሬዎችና ወጣቶች በጋራ በመሆን በሰው ኃይል የአንበጣ መንጋውን መከላከል እንዳይችሉ በምርጫ ምዝገባና ካርድ ማውጣት ሰበብ በተስፋና በጉጉት የሚጠበቁ የሰብልና የአዝርት ቡቃያዎች ለከፍተኛ ውድመት እንዲጋለጡ አድርጓል ብሏል። ይህ የትህነግ ተግባር በራያ ህዝብ ላይ ያለውን የጠላትነትና የማድህየት ደባ በግልጽ ያሳየ ሆኖ አግኝተነዋል። ስለሆነም ህዝባችን ይህ ህገወጥ ድርጅት መቼም ጊዜ ቢሆን ለደህንነቱና ለእድገቱ የማያግዝ መሆኑን አውቆ እስከ መጨረሻው እንዲቃወመውና ለመብቱና ማንነቱ መከበር ከሚታገለው ፓርቲያችን ጎን ይቁም ሲል ጠይቋል። እንደ ፓርቲው መግለጫም የክልሉ መንግስት ማለትም ትህነግ ለስራ አጦች የሚሰጥ ስልጠና በሚል ማታለያ መዝግቦ ለውትድርና ወጣቶችን በአስገዳጅ ሁኔታ እየመለመለ ይገኛል። እንዲሁም በየቀበሌው ከ300 እስከ 500 የሚደርሱ ሰዎችን እድሜያቸው ያልደረሱ ታዳጊ ወጣቶችን ጭምር ለአስገዳጅ ውትድርና በቀበሌ አስተዳዳሪዎች አማካይነት በመመልመል ወደ እርስ በርስ ጦርነት ለመማገድ እያዘጋጃቸው ይገኛል። የልማት ተግባራትን በመተው ቁጥር ስፍር የሌላቸው የክልል ልዩ ኃይሎችንና ሚሊሻዎችን አስታጥቀው የሚሰጧቸው ሬሽን ቢያጡ በግድ ገንዘብ፣ ዱቄት፣ ምግብ፣ እህል ወዘተ አዋጡ እያሉ ህዝባችንን ለቀውስ መዳረጋቸውን አጥብቀን እናወግዛለን ያለው ፓርቲው የህዝባችንን ያለ አግባብ መጨቆንና መንገላታት በመገንዘብ የፌዴራል መንግስት እንዲደርስለትና ከሚደርስበት ብዝበዛና አስገዳጅ ውትድርና እንዲታደገው ሲል ጥሪ አቅርቧል። ይኸው የራያ ራዩማ ዴሞክራሲያዊ ፓርቲ ራዴፓ ያነሳው ሌላኛው ወሳኝ ነጥብ ደግሞ በትግራይ በሚካሄደው ህገወጥ ምርጫ ላይ አንሳተፍም ያሉ የራያ ህዝቦች እየታሰሩና እየተሰደዱ መሆናቸውን የሚመለከት ነው። ፓርቲው ወቅታዊ የራያ አካባቢና ሀገራዊ ጉዳዮችን አስመልክቶ ባወጣው መግለጫ እንዳመለከተው ህወሓት ወይም ትህነግ ሊያካሂድ ላሰበው ህገወጥ ምርጫ ካርድ እያደለ ይገኛል። በዚህ ህገወጥ ክልላዊ ምርጫ ላይ መብቴ ወይም ማንነቴ ሳይከበርና ጥያቄዎቼ ሳይመለሱ አልሳተፍም ያለው የራያ ህዝብ እንዲሁም ለውጡን የሚደግፉ ሰዎች፣ የተለያዩ የተፎካካሪ ፓርቲ አባላትና ደጋፊዎች እየታሰሩና እየተሰደዱ ይገኛሉ።
ለምርጫ እንመዘገብም የምርጫ ካርድም አንወስድም ያሉ ነዋሪዎች እስር እንግልትና ድብደባ ጭምር እየደረሰባቸው ነው ያለው የፓርቲው መግለጫ በዚሁ ምክንያትም በራያ መሆኒ በራያ ኮረምና በራያ ጨርጨር እስከ ትናንትናው ቀን ድረስ 105 ወጣቶችና ዛውንቶች መታሰራቸውን አመልክቷል። የራያ ወገኖቻችን ላይ ድብደባና ከፍተኛ ያካልና የስነ ልቦና ጉዳት እየደረሰ ነው ያለው ፓርቲው የራዴፓ አባልናቹ እንዲሁም ስበራያን ተደግፋላችሁ ይያሉ ወጣቶችንና ዛውንቶችንም ጭምር ያለ ፍርድ ቤት ፈቃድ መኖሪያ ቤቶቻቸውን ይበረብራሉ ያሸማቅቋቸዋል ነው ያለው። ላብነት ያህልም በዚህ ሳምንት ብቻ ባላማጣ በስድስት ወጣቶች ላይ ድብደባ እንደተፈጸመባቸው ፓርቲው አስተውቋል። ከዚህ በከፋ መንገድ በማንነታቸው ምክንያት ጥያቄ ሊያነሱ ይችላሉ በሚል መሰረተ ቢስ ሰበብ በራያ አላማጣ ብቻ 20 መንግስት ሰራተኞች ከስራ ገበታቸው ተሰናብተዋል ያለው ፓርቲው እነዚህ ተግባሮች በሕገ መንግስቱ የተደነገጉትን ሰብአዊና ዴሞክራሲያዊ መብቶችን የሚጻረሩ በመሆናቸው በአስቸኳይ እንዲቆሙ አሳስቧል። ህዝባችን የመንግስት ውሳኔን አክብሮ በዚህ ህገወጥ ምርጫ አልሳተፍም አልመጥም በማለቱ ከፍተኛ የሰብአዊና ዴሞክራሲያዊ መብት ጥሰቶች እየደረሰበት ነው ያለው የፓርቲው መግለጫ የፌደራል መንግስት በአስቸኳይ ጣልቃ ገብቶ ደህንነቱና ህልውናው እንዲጠብቅልን ከኮሮና በሽታ አልቂት እንዲታደግልን እንዲሁም ህጋዊ ምርጫ እስኪደረግ ድረስ በመላው የራያ አካባቢ በገለልተኛ አካል ወይም በሀገር መከላከያ ሰራዊት ጥበቃ ስር እንዲቆይ ሲል ጠይቋል። እንደሚታወሰው በትላንትናው ዕለት ወደ እናንተ ባደረስናት የመረጃ መሰናዷችን ከወልቃይት ጠገዴ አካባቢ ነዋሪዎች ተመሳሳይ በደሎች እየደረሱብን ነው በማለት ያሰሙትን ድምፅ ከአሜሪካው ድምፅ ራዲዮ ያገኘነውን መረጃ አካፍለናችሁ ነበር። ለጣቢያው ምስክርነታቸውን ከሰጡት መሃል አቶ ሰጤ ሞላ የተሰኙ የጠገዴ ነዋሪ አንዱ ሲሆኑ የህወሓት ካድሬዎች ከአብይ መንግስት ጋር ተስማምተናል የሚል ማጭበርበሪያ በመጠቀም አለፍ ሲልም በማስፈራራት የምርጫ ካርድ እንድንወስድ እያደረጉን ነው ብለው ነበር። የምርጫ ካርዱ በግዴታ የሚሰጥበትን አስገራሚ ሁኔታ ሲገልጹም ህዝቡ ቤተ ክርስቲያን ለመሳለም በአምልኮ ስፍራ በተገኘበት በመክበብ እንዲሁም በየቤቱ ጸረ ሽምቅ የተባሉትን ኃይሎች በማሰማራት የሚደረግ እንደሆነ ነው ያስረዱት። አቶ ሰጤ ሞላ እንደሚሉት ህዝቡ የህወሓትን የምርጫ እንቅስቃሴ አሜን ብሎ ከመቀበል ይልቅ ለምንድን ነው ከአስር ክልል ተነጥላችሁ ለብቻችሁ ምርጫ የምታደርጉት የሚል ጥያቄ እያነሳ ነው። እሳቸው እንዳሉት ታዲያ ከሰሞኑ አዲስ ያመጡት ስልት ከአብይ አህመድ መንግስት ጋር ታርቀናል፣ ከመከላከያም ጋር ተወያይተን ምርጫ እንድናደርግ ተፈቅዶልናል የሚል ሐሰተኛ ማደናገሪያ በህዝቡ ላይ እየተጠቀሙ ነው። ታዲያ ለእነዚህ ወቀሳዎች የትግራይ ክልልስ ምን ምላሽ አለው በማለት የአሜሪካው ድምፅ በማስከተል የትግራይ ምዕራባዊ ዞን የጸጥታ ኃላፊና የዞኑ ምክትል አስተዳዳሪ አቶ ሰቦ ሃጎስን ያነጋገራቸው ሲሆን እሳቸውም የቀረቡትን ክሶች አስተባብለዋል። እሳቸው እንዳሉት የመራጮች ምዝገባ ማስገደድ ብሎ ነገር የለውም፣ መግፋትም ማስገደድም የለም የሚሉት አቶ ሰቦ ማስገደድ ቢኖር ሲጀመር ምርጫውን ባላስፈለገ ነበር የሚል ምላሽ ሰጥተዋል። እንደሳቸው ማብራሪያ የክልሉ መንግስት አስገድዶ የምርጫ ካርድ ከሚያድል በጉልበት እኔ ነኝ የማስተዳድራችሁ ማለት ይችል ነበር። ይህን ማድረግ እየቻለ በግድ የምርጫ ካርድ ማሰራጨቱ ወረቀት ማባከን ነው ሲሉ ገልጸውታል። በርካታ ሰዎች የምርጫ ካርድ አንወስድም በማለታቸው ምክንያት ለእስር ተዳርገዋል ለሚለው ወቀሳም እንኳን 200 እና 300 ሰው ቀርቶ አንድ ሰውም ታሰርኩኝ የሚል ማስረጃ ያለው ሰው ከተገኘ እንጠየቅበታለን ብለዋል። በምርጫ ማስገደድ እንደሌለ እንዲሁም ድምፅ የሚሰጥ በሚስጥር እንደሆነ ጠቁመው አስገድደህ የምታስመርጠው ህዝብ ነገ ከአንተ ጋር አይሆንም፣ መከዳዳት ነው የሚከተለው በማለት አስገድዶ የሚያስመርጥ መንግስት ህዝባዊ መንግስት ሳይሆን ሽፍታ ነው የሚሆነው ሲሉ በክልሉ መንግስት ላይ ለተነሱት ወቀሳዎች ምላሻቸውን ሰጥተዋል። ወደ ሁለተኛውና የመጨረሻው መረጃችን ስናልፍ የኮሮናን ጉዳይ እናገኛለን። ኮሮና ቫይረስ ማረሚያ ገባ፣ የከፋው እንዳይደርስ ተሰግቷል። እንደ ኮሮና ቫይረስ ያለው ወረርሽኝ እንዳይጠጋቸው ከሚፈራላቸው ስፍራዎች መካከል ማረሚያዎች ይገኙበታል። ታዲያ የጀርመኑ ድምፅ ዶቼ ቬሌ በዘገባው በሐዋሳ ከተማ በተደረጉ ምርመራዎች ከሰሞኑ በሰደድ እሳት ፍጥነት እየተሰራጨ የሚገኘው ወረርሽኝ በታካሚዎች መሃል በአሳሳቢ ሁኔታ ተበራክቶ ተገኝቷል ብሏል። ቀጥለን የዶቼ ቬሌን ዘገባ እንመልከት። የሐዋሳ ከተማ ጤና መምሪያ ኃላፊ የሆኑት ሙንጣሽ ብርሃኑ በማህበረሰቡ የጥንቃቄ መጓደልና የምርመራ ስራዎች በስፋት በመከናወናቸው ምክንያት በቫይረሱ የሚያዙ ሰዎች ቁጥር እየጨመረ መምጣቱን ለጀርመን ድምፅ ሬዲዮ ተናግረዋል። እስካሁን በከተማው ምርመራ ከተደረገላቸው ከ7000 በላይ ሰዎች መካከል 800 የሚደርሱት በቫይረሱ መያዛቸው ተረጋግጧል። በሐዋሳ ማዕከላዊ ማረሚያ ተቋም 510 የላብራቶሪ ምርመራ ተደርጎ 103 የሚሆኑ ሰዎች በቫይረሱ መያዛቸው ተረጋግጧል። ሶስቱ ከውጭ የገቡ አገልግሎት ሰጪዎች ናቸው። በቫይረሱ የተያዙ ተለይተው ሕክምና እየተደረገላቸው ይገኛል። በሐዋሳ ኢንዱስትሪ ፓርክ የውጭ ዜጎች፣ የቀን ሰራተኞች ላይ የኮሮና ቫይረስ ተገኝቷል።
የሲዳማ ክልል የህብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ማቴ መንገሻ በሐሳ ኢንዱስትሪ ፓርክ ዙሪያ አሃዛዊ መረጃ ባይሰጡም በከተማይቱ በቫይረሱ ከተያዙ ሰዎች መካከል አብዛኞቹ ከፓርኩ ከተወሰደ ናሙና የተገኙ ናቸው። ይህም በኢንዱስትሪ ፓርክ ውስጥ ካለው የሰዎች ብዛት የሥራ ባህሪ አንጻር የሚፈጠሩ መነካካቶች ወረርሽኙን ሊያስፋፋ ይችላል የሚል ስጋት ማሳደሩን ዶክተር ማቴ መንገሻ ለጀርመን ድምፅ ተናግረዋል። በተያያዥ መረጃ ደግሞ ካለፈው ሳምንት ማክሰኞ ዕለት ጀምሮ 15 የሚሆኑ የጎንደር ዩኒቨርሲቲ ኢንተርን ሐኪሞች በኮሮና ቫይረስ መያዛቸው ተረጋግጦ በሕክምና ክትትል ላይ እንደሚገኙ ቲክቫ ኢትዮጵያ መረጃው ደርሶኛል ብሏል። በቫይረሱ መያዛቸው ከተረጋገጠው ኢንተርን ሐኪሞች መካከል 7ቱ ሴቶች ሲሆኑ የቀሩት 8ቱ ደግሞ ወንዶች ናቸው። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።